የቢታንያ ማርያም መታሰቢያ። በቢታንያ እንደ ለምጻሙ በስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት የከበረ ናርዶስ ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ሳጥኑንም ሰብራ በራሱ ላይ ያፈሰሰችው። አንዳንዶችም በልባቸው ተጡና ይህ ቅባት ስለምን ተደረገ? ከ300 ዲናር በላይ ተሽጦ ለድሆች ሊሰጥ ይቻል ነበርና አጉረመረሙባትም። ኢየሱስም ስለምን ታስጨንቆታላችሁ? እኔ ላይ መልካም ስራ ሰራች ብኝ ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም ጊዜ በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም፣ የምትችለውን አድርጋለች። ስጋዬን ለመቃብር ተቀባ ዘንድ ቀድሞ መጥታለች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ ይሆን ዘንድ ይነገራል። ማርቆስ 14:3-9 የሚያድነው ኢየሱስ ክርስቶስ ብቻ ነው። ልጅም ታወጣለች፣ ስሙንም ኢየሱስ ትለዋለ፣ ሕዝቡን ከኃጢአታቸው ያድናቸዋል እና ማቴ 1:21 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋልና ዮሐንስ 3:16 ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ እንጂ ወደ አብ የሚመጣ የለም። ዮሐንስ 14:6 ዳንም በሌላ በማንም የለም እንድንድንበት ከሰማይ በታች ለሰዎች የተሰጠ ስም የለምና የሐዋርያት ሥራ 4:12 እኔ ደግሞ የተቀበልሁትን ሁሉ አስቀድሞ ለእናንተ አሳልፌ ሰጠሁና ይህ ክርስቶስ እንደ ቅዱሳት መጻሕፍት ስለ ኃጢአታችን እንዴት ሞተ ተቀበረም እንደ ቅዱሳት መጻሕፍትም በሦስተኛው ቀን እንደገና ተነሳ። 1 ቆሮንቶስ 15:3-4 በደሙ የኃጢአት ስርየት በተዘጋው ባለጠግነት መቤዠት ያለብን ኤፌሶን 1:7 በሙሉ ልንረዳባቸው የሚገቡ 4 እውነቶች አሉ። 1 እግዚአብሔር በጣም ይወድሃል። ከእርሱ ጋር በሰማይ የዘላለም ሕይወት እንዲኖር ይፈልጋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋልና ዮሐንስ 3:16 ከእርሱ ጋር የተትረፈረፈና ትርጉም ያለው ሕይወት እንዲኖር ይፈልጋል። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋም ይመጣል እንጂ አይመጣም። እኔ ሕይወት እንዲኖራቸው አብዝተውም እንዲኖሩት መጥቻለሁ። ዮሐንስ 10:10 ሆኖ ግን ብዙ ሰዎች ትርጉም ያለው ሕይወት አይኖራቸውም እንዲሁም የዘላለም ሕይወት ማግኘት ይችሉ እንደሆነ እርግጠኞች አይደሉም። ምክንያቱም 2 ሰው በተፈጥሮ ኃጢአተኛ ነው። ከእግዚአብሔር የሚለየው ለዚህ ነው። ሁሉም ኃጢአት ሰርተዋል እና የእግዚአብሔርም ክብር ጎድሏቸዋል እና ሮሜ 3:23 ገንዘብን መውደድ የክፋት ሁሉ ስር ነውና 1 ጢሞቴዎስ 6:10 የኃጢአት ደሞዝ ሞት ነው እና ሮሜ 6:23 መጽሐፍ ቅዱስ 2 አይነት የሞት አይነቶችን ይገልጻል። አካላዊ ሞት፣ ከዚህም በኋላ ፍርድ ለሰው አንድ ጊዜ እንዲሞት እንደተሾመ ዕብራውያን 9:27 በሲኦል ውስጥ መንፈሳዊ ሞት ወይም ከእግዚአብሔር ዘላለማዊ መለያየት። ነገር ግን ፈሪዎችና ያላመኑ ትዕቢተኞችም ነፍሰ ገዳዮችም አስማተኞችም ጣዖትንም የሚያመልኩ ሐሰተኞቹ ሁሉ እሳትንና ድንጋይን በሚያቃጥለው ባህር ውስጥ ድርሻቸውን ይኑራቸው። ይህም ሁለተኛው ሞት ነው። ራእይ 21:8 ሰው በኃጢአቱ ምክንያት ከእግዚአብሔር ቢለይ ለዚህ ችግር መፍትሄው ምንድን ነው? ብዙውን ጊዜ መፍትሄው ሃይማኖት፣ መልካም ስራና መልካም ምግባር ናቸው ብለን እናስባለን።
ይሁን እንጂ ከአምላክ የሚገኘው አንድ መፍትሄ ብቻ ነው። ሶስት ኢየሱስ ክርስቶስ ወደ ሰማይ የሚያቀኑበት ብቸኛው መንገድ ነው። ይህ የአምላክ መግለጫ ነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ እንጂ ወደ አብ የሚመጣ የለም። ዮሐንስ 14:6 ኃጢአታችን ሙሉ ቅጣትን ከፍሏል። ክርስቶስ ደግሞ በመንፈስ እየተፈተነ ወደ እግዚአብሔር ሊያደርስን ስለ ኃጢአቱ ስለ ፍትህ ምክንያት ደግሞ አንድ ጊዜ መከራን ተቀብሏልና 1 ጴጥሮስ 3:18 በደሙ የኃጢአት ስርየት በሥጋው ባለጠግነት መቤዠት ያለብን ኤፌሶን 1:7 የዘላለም ሕይወት ተስፋ አለው። በወልድ የሚያምን የዘላለም ሕይወት አለው፣ ወልድንም የማያምን ሕይወትን አያይም፣ የእግዚአብሔር ቁጣ ግን በእርሱ ላይ ጸንቶ ይኖራል። ዮሐንስ 3:36 የኃጢአት ደሞዝ ሞት ነውና፣ ነገር ግን የእግዚአብሔር ስጦታ በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው። ሮሜ 6:23 ኃጢአት ለመዳን በኢየሱስ ክርስቶስ ማመን አለብን። ዳናችን በኢየሱስ ክርስቶስ በማመን በእግዚአብሔር ጸጋ ምክንያት ነው። በጸጋ በእምነት ታድናለህና ከራሳችሁም እንዳትሆኑ የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም። ኤፌሶን 2:8-9 የጌታን ስም የሚጠራ ሁሉ ይድናልና ሮሜ 10:13 የነር ጸሎት ይህን በእምነት ጸልዩ። ጌታ ኢየሱስ ስለ ወደድከኝ በጣም አመሰግንሃለሁ። ኃጢአተኛ መሆኔን መሰክራለሁ፣ ምሕረትንም እለምናለሁ። ስለ ኃጢአቴ ሁሉ ትከፍል ዘንድ በመስቀል ላይ ስለ ሞተ፣ ስለ ቀበርህና ስለ ትንሣኤህ እናመሰግናለን። እንደ ጌታ የመድኃኒቴ ታመናለሁ። የዘላለም ሕይወት ስጦታህን ተቀብያለሁ፣ ሕይወቴንም ለአንተ አሳልፌ እሰጣለሁ። ትእዛዛትህን ሁሉ እንድፈጽምና በዓይንህ ደስ እንዲሰኝ እርዳኝ። አሜን። በኢየሱስ ክርስቶስ ታምነ ከሆነ የሚከተሉት ተፈጽሞኖታል። አሁን ከእግዚአብሔር ጋር የዘላለም ሕይወት አለ። ወልድንም የሚያይ በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው የላከኝ ፍቃድ ይህ ነው፣ በመጨረሻውም ቀን አስነሳዋለሁ። ዮሐንስ 6:40 ኃጢአታችሁ ሁሉ ተከፍሏል፣ ይቅርታም ተደርጎላችኋል፣ ያለፈው፣ የአሁኑ፣ የወደፊት። ይህ ሰው ግን ስለ ዘላለሙ ስለ ኃጢአት አንድ መስዋዕት ካቀረበ በኋላ በእግዚአብሔር ቀኝ ተቀመጠ። 10:12 አላፊት አዲስ ፍጥረት ነህ፣ የአዲስ ሕይወት መጀመሪያ ይህ ነው። እንግዲህ ማንም ሰው በክርስቶስ ቢሆን አዲስ ፍጡር ነው፣ አሮጌ ነገር አለፈ፣ እነሆ ሁሉ አዲስ ሆነ። 2:5-17 የእግዚአብሔር ልጅ ሆነ ነበር፣ ነገር ግን የተቀበሉትን ያህል በስሙ ለሚያምኑ አቸው እንኳ የእግዚአብሔር ልጆች የሆኑ ዘንድ ኃይልን ሰጣቸው። ዮሐንስ 1:12 መልካም ስራ የመዳናችን ማስረጃ ወይም ፍሬ እንጂ የምንድንበት መንገድ አይደለም። በክርስቶስ ኢየሱስ የተፈጠርን በእርሱ እንድንመላለስ እግዚአብሔር አስቀድሞ ለሹሞ ለመልካም ስራ የተፈጠርን የእርሱ ስራ ነንና ኤፌሶን 2:10 እግዚአብሔር ይባርከው።